አብይ አህመድና ኢሳያስ አፈወርቂ የትግራይ ሁለተኛ ዙር ወረራ ከመጀመራቸው በፊት በአስመራ በሚስጥር የተፈራረሙት ሰነድ ተጋለጠ። አሜሪካ በትግራይ ጦርነት ሳቢያ ወደ ሀገር ቤት መመለስ ለማይችሉ ሰዎች ጥገኝነት እንደምትሰጥ አስታወቀች። የትግራይ መንግስት ከለቀቃቸው 9000 ምርኮኞች አብዛኞቹ የኦሮሞ፣ የአማራና የደቡብ ተወላጆች መሆናቸው ተገለጸ። የኢትዮጵያ መንግስት በኦሮሚያ ክልል በፈጸመው የድሮን ጥቃት ንጹሃን ተገደሉ። የተወደዳችሁ ተከታታዮቻችን አብራችሁን ስትቆዩ የነዚህንና ሌሎች ዜናዎችን ዝርዝር የምናሰማችሁ ይሆናል። መልካም ቆይታ። የትግራይ ሰራዊት በተለያዩ ግንባሮች ኃይለኛ ውጊያ የመከተ መሆኑን ተገለጸ። በተለይም ሽረን የተቆጣጠረው ጠላት ወደ አክሱምና ወደ አድዋ የሚያደርገውን ጉዞ ለማፋጠን ከፍተኛ ጥረት እያደረገ እንደሆነና በማዕበል ሰራዊት ግፊት ለማድረግ ከፍተኛ ጥረት እያደረገ መሆኑን የተገለጸ ሲሆን፣ የትግራይ ሰራዊት በአንጻሩ የተከፈተበትን ጥቃት በአግባቡ እየመከተ ጠላት ወደ ኋላ እንዲመለስ ከፍተኛ የሆነ እንቅስቃሴ እያካሄደ መሆኑን ታውቋል። በሰለክልካ በኩል ወደ ትላልቅ የትግራይ ከተሞች ለመግባት እየሞከረ ያለው ጠላት ከባድ ኪሳራ እንደደረሰበትም የደረሰን መረጃ ያመላክታል። በራማ ዛላምበሳ እንዲሁም በደቡብ ግንባርም ኃይለኛ ውጊያ እየተካሄደ ሲሆን የትግራይ ሰራዊት በትላንትናው ዕለት አላማጣ በመግባት ህዝብ ሲያሰቃዩ የነበሩትን ኃይሎች ወደ መጡበት እንደመለሳቸው መዘገባችን ይታወሳል። በማይጸብሪ በኩልም ኃይለኛ ውጊያ እየተካሄደ እንደሚገኝ ተመላክቷል። አብይ አህመድና ኢሳያስ አፈወርቂ የትግራይ ህዝብ ላይ ሁለተኛ ዙር ወረራ ከመክፈታቸው በፊት በአስመራ በሚስጥር የተፈራረሙት ሰነድ ተጋለጠ። የአብይ አህመድና የኢሳያስ አፈወርቂ መንግስታት በትግራይ ህዝብ ላይ ሁለተኛ ዘር የማጥፋት ወረራ ከመፈጸማቸው በፊት በአስመራ ሚስጥራዊ ስብሰባ አድርገው ስለ ወረራው የስምምነት ሰነድ መፈራረማቸው ተገልጿል። በአስመራ የተደረገው ይህ ሚስጥራዊ ስብሰባ አጀንዳው በኢሳያስ አፈወርቂና በአብይ አህመድ የተመራ ሲሆን የሁለቱም ሀገራት ከፍተኛ ወታደራዊ አዛዦችና የደህንነት ባለስልጣናት የተገኙበት ነበር። በትግራይ ህዝብ ላይ ለመፈጸም ያቀዱትን ስልታዊ ዘር የማጥፋት እርምጃ የሚረቂቅ ሰነድ በኢሳያስ አፈወርቂ ተዘጋጅቶ በአብይ አህመድ ተሻሽሎ ለውይይት እንደቀረበም ተገልጿል። የኢትዮጵያና የኤርትራ መንግስታት እንዲሁም ጄኔራሎች በአስመራ ተወያይተው የመተማመኛ ሰነዱን በማጽደቅ ነው የትግራይ ህዝብን በተቀናጀ መልኩ እንደ ህዝብ ለማጥፋት ወረራ የጀመሩት። ሚስጥራዊው የመተማመኛ ሰነድ በትግራይ ላይ መወሰድ አለበት ያላቸው ጉዳዮች በዝርዝር ያስቀመጠ ሲሆን ከነዚህ መካከል የትግራይ አመራርና ሰራዊትን ለአንዴና ለመጨረሻ ጊዜ ማጥፋት፣ ትግራይን ለማፍረስ ብቻ ሳይሆን ህዝቡንም በጅምላ መጨፍጨፍ እንዳለበት አመላክቷል። የዚህ ሰነድ ዋና ዓላማ በኢትዮጵያና በኤርትራ እንዲሁም በአፍሪካ ቀንድ አስተማማኝ ሰላም እንዲመጣ ከተፈለገ የህወሓት የጀርባ አጥንት የሆነው የትግራይ ህዝብና የትግራይ ሰራዊት ሙሉ በሙሉ መነቀልና መፈናቀል አለበት የሚል ነበር። መተማመኛ የሚሉት ሚስጥራዊ ሰነድ ላይ አሜሪካ በቪየትናም ጦርነት የሰራችውን ስህተት እኛ በ2013 ዓ.ም በትግራይ ላይ ደግመነዋል። አሜሪካ ለቪየትናም ጦር ደጀን የሆነውን ህዝብ ባለማጥቃቷ ነው ትግሉ ህዝባዊ የሆነውና የተሸነፈችው ሲል ኢሳያስ አፈወርቂ መናገሩም ሰነዱ አመላክቷል። የትግራይ ሰራዊት መንቀሳቀሻ እንዳያገኝ በሰሜን ምዕራብና በምዕራብ ትግራይ በኩል ኃይላችንንና ሀብታችንን አጠናክረን ጦርነቱን መጀመርና መከላከል ዋና ዓላማችን መሆን አለበት። የትግራይ ሰራዊት ለመጪው ዓለም መተንፈሻ ቻናል እንዳይኖረው ጽኑ ስትራቴጂክ አቋማችን ነው። የትግራይ ሰራዊት የፈለገውን ያህል ወደ ደቡብ ሆነ ወደ ምስራቅ ቢገፋም እንኳን ወደ ክልላችን ይገባል ያለው ሰነዱ ከዚህ በላይ የመንቀሳቀሻ ቦታ ማግኘት እንደማይችልና ይልቁንስ ወደ ይዘቱ ሲገባና ኃይሉን ሲከፋፈል ይወጣል ሲሉ ሰነዱ ላይ መፈራረማቸው ተገልጿል። ግንባሮቹን በሰሜን ምዕራብና በምዕራብ አጥብቀን ዘግተን የትግራይ ሰራዊትንና ህዝብን የትንፋሽ ቦታ ካላሳጣን በስተቀር የጦርነቱ ሂደት ይደናቀፋል በሚል አሁን ያካሄዱት ያለው ወረራም የዚሁ አመላካች እንደሆነ ተገልጿል። አሜሪካ በትግራዩ ጦርነት ሳቢያ ወደ ሀገር ቤት መመለስ ለማይችሉ ሰዎች ጥገኝነት እንደምትሰጥ አስታወቀች። በአሜሪካ የሚኖሩ የትግራይ ተወላጆችን ለ18 ወራት ጊዜያዊ ጥበቃ እንደምትሰጣቸው
አሜሪካ ውስጥ የደህንነት ዲፓርትመንት አስተውቋል። አሜሪካ በትግራይ የተካሄደ ያለውን ጦርነት ተከትሎ በትግራይ ያለውን ሁኔታ ትገነዘባለች ሲል በትላንትናው ዕለት ባወጣው መግለጫ የአሜሪካ ውስጥ ደህንነት ዲፓርትመንት በአሜሪካ ለሚኖሩና ለተቸገሩ የትግራይ ተወላጆች ጊዜያዊ ጥበቃ ለማድረግ ቁርጠኛ ነኝ ብሏል። የአሜሪካ ውስጥ ደህንነት ዲፓርትመንት ሚኒስትር አሌሃንድሮ ማርኪዮስ በመግለጫቸው የኢትዮጵያና የኤርትራ ጦር በጋራ ሆነው ከትግራይ ሰራዊት ጋር ለሁለት ዓመታት ሲዋጉ እንደቆዩ በመግለጽ ጦርነቱ በሺዎች የሚቆጠሩ ሰዎችን ገድሏል፣ ሚሊዮኖች አፈናቅለዋል፣ በመቶ ሺዎች የሚቆጠሩ ደግሞ በረሃብ አፋፍ ላይ አጋልጧል ሲሉ ገልጿል። በዩናይትድ ስቴትስ 27,000 የሚገመቱ ኢትዮጵያውያን በአዲሱ ስያሜ ቲፒኤስ ሊመዘገቡ እንደሚችሉ የአሜሪካ ውስጥ ደህንነት ዲፓርትመንት ቃል አቀባይ ያስታወቀ ሲሆን በተለይም ወደ ሀገር ቤት መመለስ የማይችሉ የትግራይ ተወላጆች ለቀጣይ 18 ወራት ልዩ ጥበቃ እንደሚደረግላቸው አስታውቋል። በኦሮሚያ የተለያዩ አካባቢዎች የኢትዮጵያ መንግስት በፈጸመው የድሮን ድብደባ የበርካታ ንጹሃን ህይወት መቀጠፉ ተገለጸ። በኦሮሚያ የተለያዩ አካባቢዎች በተፈጸመው የድሮን ድብደባ የበርካታ ንጹሃን ህይወት ማለፉን ነዋሪዎች የገለጹ ሲሆን በምስራቅ ወለጋ ኑኑ ቁምባ ወረዳ አደሬት በተባለች ቦታ ዛሬ ጧት ላይ የድሮን ድብደባ መፈጸሙን ነዋሪዎች የገለጹ ሲሆን በዚህ አካባቢ በተፈጸመ የድሮን ጥቃት በነዋሪዎች ላይ ከቀላል እስከ ከባድ ጉዳት መድረሱን ተናግሯል። የአብይ አህመድ መንግስት የኦሮሞ ነጻነት ሰራዊትን እንቅስቃሴ በምድር ለመግታት ስላቃተው እግረኛ ሰራዊቱ ሲበተንበት በአየር ሽፋን ለመስጠት በሚያሰማራቸው ድሮኖቹና ደብዳቢ ሄሊኮፕተሮቹ ኢላማቸውን ያልጠበቁ እንዲሁም ሆነ ብሎ ህዝቡን ለማሸበር በቀጥታ ትምህርት ቤቶችን ጨምሮ የነዋሪዎችን ቤት ኢላማ አድርገው ጥቃት እየሰነዘሩ ነው ተብሏል። ባሳለፍነው ሮብ ዕለት ጀምሮ በማዕከላዊ ኦሮሚያ ሜታ ወልቂጤ ወረዳ የተለያዩ ቀበሌዎች ላይ በተለያየ ቀንና ቦታ በተደረገ ድብደባ ከ30 የማያንሱ ሰዎች እንደተገደሉ የሚናገሩት ነዋሪዎቹ የስልክ ኔትወርክ ስለተቋረጠ ተጨማሪ ቀበሌዎች ላይ የተፈጠረውን ጉዳት አናቅም ብሏል። የአብይ አህመድ መንግስት በትግራይ ህዝብ ላይ ሲፈጽም የነበረውን ጭፍጨፋና የድሮን ድብደባ ወደ ኦሮሚያ መቀጠሉም አነጋጋሪ ሆኗል። የትግራይ መንግስት በትላንትናው ዕለት ከለቀቃቸው 9400 ምርኮኞች መካከል አብዛኞቹ የኦሮሞ የአማራና የደቡብ ተወላጆች መሆናቸው ተገለጸ። በ2013 ዓ.ም በትግራይ ህዝብ ላይ የተጀመረው ጄኖሳይዳል ጦርነት ከአብይ አህመድና ከኢሳያስ አፈወርቂ ስርዓት የተታለሉ በርካታ ወጣቶች የተሳተፉበት ሲሆን በብዛትም አልቋል። በርካታ ወጣቶች የተታለው ወደዚህ ጦርነት ገብተው በትግራይ ሰራዊት መማረካቸው የሚታወስ ሲሆን የትግራይ መንግስት በየጊዜው ጦርነቱ ከአብይ አህመድና ከኢሳያስ አፈወርቂ ስርዓት የተታለው ከመጡ ግለሰቦች ጋር የሚደረግ ባለመሆኑ ምርኮኞች ለቆ እንደነበረ ከማዕከሉ የተገኘ መረጃ የተገለጸ ሲሆን የማዕከሉ አስተባባሪ አቶ ጌታቸው ሽፈራው እንደገለጹት አሁን የትግራይ መንግስት ባደረገው ውሳኔ መሰረት 9400 ምርኮኞች ትላንት 11 ጥቅምት 2015 ዓ.ም እንዲለቀቁ የተደረገ ሲሆን ምርኮኞቹ ብዛታቸው 50% ኦሮሞ፣ 27% አማራ፣ 20% ደቡብና 3% ሌሎች ስለመሆናቸው አስተባባሪው ገልጿል። የአብይ አህመድ መንግስት ለኦሮሞ ህዝብ የስልጣን ተረኛ፣ ለአማራ ህዝብ መሬት ልሰጥ ነው በሚል ለሌሎች ደግሞ ሀገርን የማዳን ጥሪና ከፍተኛ ደሞዝ ትከፈላላችሁ በሚል እያታለለው ወደ ጦርነት እንዳስገባቸው ምርኮኞች በየጊዜው የተናገሩ ሲሆን የትግራይ መንግስትና ህዝብ ከኦሮሞም ይሁን ከአማራ፣ ከደቡብም ይሁን ከአፋር እንዲሁም ከሌሎች የሀገሪቱ ብሔር ብሔረሰቦች ምንም አይነት ችግር እንደሌለውና ይልቁንስ ስርዓቱ የእነዚህ ህዝቦች ጠላት ስለሆነ ቃታቸውን በአብይ አህመድ ላይ እንዲያዞሩ በተደጋጋሚ ጥሪውን እያቀረበ መጥቷል። የኢሳያስ አፈወርቂ ባዕድ ሰራዊትንና የበርካታ ሀገራት የጦር መሳሪያዎችን በመጋበዝ በትግራይ ህዝብ ላይ ጄኖሳይድ እየፈጸመ ያለው የአብይ አህመድ መንግስት በአስገዳጅ ህዝቡ ሰላማዊ ሰልፍ እንዲወጣ ተጠርቶ የብልጽግና መንግስት ሰልፍ ተደርጓል። በአስገዳጅ ህዝቡ ሰላማዊ ሰልፍ እንዲወጡ ተጠርቶ የነበረው የብልጽግና መንግስት ሰልፍ የተካሄደ ሲሆን ከነባራዊ ኃይል ጋር የሚጋጩ መፈክሮች የተሰሙበትና የታዩበት የዛሬው የመላው ኢትዮጵያ አስገዳጅ ሰልፍ ዛሬ በሀገሪቱ
አንዳንድ ቦታዎች መደረጉ ተሰምቷል። የኤርትራ መንግስት ሙሉ ለሙሉ ወደ ኢትዮጵያ ጦርነት እንዲገባና የትግራይ መንግስትንና ህዝብን እንዲወጋ ከፈቀዱ በኋላ ሁለት ሰራዊት በአንድ ሀገር አይቻልም የሚል መፈክር የታየበት የዕለቱ አስገዳጅ ሰልፍ ሆኖ አልፏል። ሉዓላዊነታችንን አክብሩ የሚለው መፈክር በተጨማሪ መነጋገሪያና ካለው ነባራዊ ሁኔታ ፍጹም ተቃራኒ የሆነ ሲሆን ሱዳን ከ50 እስከ 80 ኪሎ ሜትር የኢትዮጵያን ድንበር ጥሳ ገብታ ጦሯን አስፈራ ባለችበትና የሀገሪቱ ወታደራዊና ዲፕሎማሲያዊ እንዲሁም ፖለቲካዊ እንቅስቃሴ ከአራት ኪሎ ጀምሮ እስከ ሸራሮ በኤርትራ ሰራዊት በሚታመስበት በዚህ ወቅት ነው ሉዓላዊነት የሚጠይቁ መፈክሮች የተሰሙት። በሰልፉ ላይ የተሳተፈው ህዝብ በግዳጅ ደብዳቤ ታድሎት የወጣ ሲሆን በሰልፉ ላይ የማይገኙትን እስራት፣ የገንዘብ መቀጮና ከጁንታና ሸኔ ለይተን አናያችሁም፣ አሸባሪ ናችሁ ብለን እንፈርጃችኋለን፣ መሰረታዊ አገልግሎትም አታገኙም ተብለው አስገዳጅ መመሪያ እንደተሰጣቸውም ከአዲስ አበባ የደረሰን መረጃ ያመላክታል። አሜሪካ ሰኞ ይካሄዳል ተብሎ የሚጠበቀውን የሰላም ውይይት እንደምትደግፍ አስታወቀች። በቀጣይ ሰኞ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀውን የሰላም ውይይት እንደምትደግፍ ነው አሜሪካ ያስታወቀችው። ሰኞ ጥቅምት 14 ቀን 2015 ዓ.ም በአፍሪካ ህብረት አማካይነት በኢትዮጵያ መንግስትና በትግራይ ከፍተኛ አመራሮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የኢትዮጵያ መንግስት እንዲሁም የትግራይ መንግስት በዚህ የሰላም ውይይት ላይ ለመሳተፍ ፈቃደኛ ሆኗል። የአሜሪካ የውጭ ጉዳይ ቢሮ ትላንት መስከረም 11 ቀን 2015 ዓ.ም ባወጣው መግለጫ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀውን የሰላም ውይይት አሜሪካ እንደምትደግፍ አትቷል። ደቡብ አፍሪካ ይህንን ውይይት ለማስተናገድ በመፍቀዷ እናመሰግናለን። የአፍሪካ ህብረት ልዩ ልዑክ ኦሉሴጎን ኦባሳንጆ እንዲሁም የአፍሪካ ህብረት ፓናል አባል የሆኑት ፑምዚሌ ማሉምቦ ኑቹንጋና ኡሁሩ ኬንያታ የሰላም ስምምነት ላይ እንዲደረስ የሚያደርጉት ጥረትም እደግፋለሁ ስትል አሜሪካ አስታውቃለች። በአሜሪካ የውጭ ጉዳይ መስሪያ ቤት ድረገጽ ላይ የወጣው መግለጫ ፕሬዚዳንት ጆ ባይደን መስከረም ላይ በተባበሩት መንግስታት ጠቅላላ ጉባኤ ላይ እንዳሉት የአፍሪካ ህብረት ፓናል አባላቱ በአማካይነት የሚደረሰው የሰላም ስምምነት በኢትዮጵያ ያለውን ውጊያ ይገታል፣ ሁሉም ዜጎችም መረጋጋት ይመልሳል ሲሉ አክሎ ነበር። በተመድ የአሜሪካ አምባሳደር ሊንዳ ቶማስ በሰጡት መግለጫ ደግሞ አሁን መናገር የምፈልገው ተዋጊ ወገኖች ጠመንጃቸውን አስቀምጠው ንግግር እንዲጀምሩ ነው ያሉ ሲሆን ኤርትራ በጥምር የከፈተችውን ጥቃት እንድታቆም እንጠይቃለን፣ ኢትዮጵያም ኤርትራን ወታደሮቿን ከትግራይ እንድታስወጣ መጠየቅ ይኖርባታል ብሏል። አፍሪካ ህብረት ሰኞ በደቡብ አፍሪካ ንግግር እንደሚጀመር ማሳወቁ እንዳስደሰታቸውና የኢትዮጵያ መንግስትና የትግራይ መንግስት በዚህ ንግግር ለመገኘት መፍቀዳቸውም ደስታ የምንቀበለው ነው ብለዋል። አምባሳደር ሊንዳ አሜሪካ የአፍሪካ ህብረትን በማገዝ ረገድ በሙሉ አቅምና በቀጥተኛ ሁኔታ ከፍተኛ የዲፕሎማሲ ጥረት እያደረገች መሆኗም ተናግረዋል። የተወደዳችሁ ተከታታዮቻችን፣ ለአሁን ያለው መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ